የፌደራል ፖሊስ ኮሚሽን በሕገ መንግስቱ የተሰጠውን ተልዕኮ ሰላምን የማስከበር፣ የተደራጁ ወንጀሎችን መከላከል፣ ሕገወጥ ንግድና ኮንትሮባንድን መቆጣጠርና ሌሎች የጸጥታ ስራዎችን በተለያዩ አደረጃጀቶች እየሰራ ይገኛል። በተለይ የወንጀል መከላከል ኃይሉን አደረጃጀቱና አወቃቅሩን ጊዜው ከሚፈልገው ጋር እንዲሄድ በክላስተር ደረጃ በማዋቀር ስራዎች እየተሰሩ ነው። ከነዚህም ውስጥ በምስራቁ የሀገራችን ክፍል በመሰማራት በተልዕኮ የተሰጡትን የወንጀል መከላከል ስራዎች ውጤታማ አድርጎ ለመፈጸም መቀመጫውን ድሬዳዋ ያደረገው የምስራቁ ክላስተር አንዱ ነው። የምስራቅ ክላስተር አዳማ፣ አዋሽ ሰባትና ድሬዳዋ ማዕከል ባደረጉ አራት ዲቪዥኖች የመንግስት ተቋማትን ጥበቃ፣ የኮንትሮባንድ ቁጥጥር፣ የኢኮኖሚ አውታሮችን ከተደራጁ ወንጀለኞች መጠበቅ ስራዎችን ይሰራል። ክላስተሩ የሚከናወኑ ተግባራት አንደኛው የተቋማት ጥበቃ ነው። የተቋማት ጥበቃ ነው። ተቋማት የሚባሉ እንግዲህ አንዱ በዚህ ክላስተር ስር ወደ አምስት የሚሆን ኤርፖርቶች አሉ። ሁለተኛ ከተቋማት አንጻር ሲታይ ወደ ሰባት የሚሆኑ ዩኒቨርሲቲዎችን በዚህ ክላስተር ስር ይገኛሉ። ቅድም በዲቪዥኖች ከፋፍዬ እንዳስቀመጥኩት ሌላ ወደ ሁለት የሚሆኑ የነዳጅ ዲፖዎች እኛም እንጠብቃቸዋሉ። እዛ ውጪ ሱካር ፋብሪካዎችም እንደዚሁ ቅድም እንዳልኩ ወደ ሁለት የሚሆኑ ሱካር ፋብሪካዎች በቀጥታ በኛ የሚጠበቁ አሉ። የምድር ባቡርን ቅድም እንደገለጽኩልህ ኢንዱስትሪ ፓርክ አለ። በዚህ መልኩ የሚጠብቃቸው ተቋማት አሉ። ከዛ ውጪ አንዱ በዚህ ክላስተር የኮንትሮባንድ መከላከል ስራ ነው። ከዚህ በዚህ በኮንትሮባንድ መከላከል ስራ ሌላ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ የሰዎች ዝውውር ከመከላከልና ከመቆጣጠር አንጻርም ክላስተሩ ማዕከል አድርጎ የሚሰራቸው ስራዎች እንደሆነ ነው። ሌላ በየአካባቢው የሚፈጠሩ ችግሮችን ቅድም እንዳልኩ ከባለድርሻ አካል ጋር ተቀናጅቶ ከመፍታት አንጻር የምንሰራቸው ስራዎች አሉ። ሌላ በተለይ ህዝባዊና መንግስታዊ በዓላት፣ ስብሰባዎች፣ ስፖርታዊ ውድድሮች በሚኖሩበት ሰዓት ክላስተሩ ባለበት አካባቢ በሙሉ የዚህ አይነት እንቅስቃሴ ወይም የዚህ አይነት ሁኔታዎች በሚኖሩበት ሰዓት በጋራ ተቀናጅተን ከባለድርሻ አካል ጋር የምንሰራበት ሁኔታ ያለ መሆኑ ነው። በምስራቁ የሀገራችን ክፍል የሀገሪቱ ወጪና ገቢ እንቅስቃሴ የሚካሄድበት በመሆኑ የኮንትሮባንድ እንቅስቃሴውም በዛው ልክ ውስብስብ እየሆነ ስለሚመጣ የተጠናከረ ጥበቃ በማድረግ የቁጥጥር ስራዎችን በመስራት ኮንትሮባንዲስቶችን እስከ ያዙት እቃ ድረስ በመያዝ ለህግ እያቀረበ ነው። ህጋዊ የሆኑ ነጋዴዎች በአግባቡ ነግደው ውጤታማ እንዳይሆኑ እንዲያሽቆልቁል የሚያደርግ አንዱ እሱ ነው። ሁለተኛ ያው በህገ ወጥ መንገድ ህግን ማዕከል ባላደረገ መንገድ ግብርና ታክስ ሳይከፍል በሚፈልገው አይነት መንቀስ የሚንቀሳቀስ የኮንትሮባንድ እንቅስቃሴ ነው። ይሄ እንግዲህ በሁለት መልኩ ነው የሚገለጸው። አንደኛ ገቢ ኮንትሮባንድ የሚባል አለ፣ ሁለተኛ ወጪ ኮንትሮባንድ የሚባል አለ። ገቢ ኮንትሮባንድ ጤንነቱ ያልተጠበቀ መድኃኒቶች፣ ምግቦች ጭምር ነው። ኪሳራ ብዙ ነው። ለሀገር የሚያደርሰው ኪሳራ በኢኮኖሚውም በማህበራዊውም በፖለቲካልም ስናይ በጣም አደገኛ የሆነ ከመሆኑ ጋር ተያይዞ ይህን ለመከላከል ባደረግነው እንቅስቃሴ አጠቃላይ በገቢ ኮንትሮባንድ ለመቆጣጠር የተሞከረው ወደ 81,955,000 ከ602 ሳንቲም ይሄ በገቢ ኮንትሮባንድ ለመከላከል የተሞከረው ነው። ከወጪ ኮንትሮባንድ አኳያ ሲታይ ወደ 3,798,000 ከ630 ያክል። በዚህ አካባቢ ላይ የህገ ወጥ የገንዘብ ዝውውርን በተመሳሳይ የአሜሪካን ዶላር 38,533 በህገ ወጥ መንገድ እንደዚሁ ያው እንዲጣራ ይዘን ለህግ ያቀረብ ነው። የኢትዮጵያ ብርም ወደ 20,854,330 ይህን ይዘን ለህግ እንዲጣራ ያቀረብንበት ሁኔታ ያለ መሆኑ ነው። ከኮንትሮባንድ መከላከሉ ጋር ወደ 26 ተጠርጣሪዎች ያው ለህግ እንዲቀርቡ ተደርገዋል።
ህገወጥ የጦር መሳሪያን በመቆጣጠር በአካባቢው የሚታየውን የህገወጥ የሰዎች ዝውውርን በመከላከልና ኮብላዮችን ከደላሎች ጋር በመያዝም ዝውውሩን ለመግታት የተሰጠውን ተልዕኮ እየተወጣ ይገኛል። ህገወጥ የጦር መሳሪያ ዝውውር በተመለከተም እንደ ክላስተር በዚህ በዘጠኝ ወር አፈጻጸም ለማየት የሞከርነው ነገር አለ። ወደ 17 ክላሽ፣ ወደ 125 ሽጉጥ፣ የተለያዩ እነዚህ ኋላ ቀር መሳሪያዎች ወደ 10፣ ይህ በድምሩ ወደ 152 ጦር መሳሪያዎች የተያዙበት ሁኔታ አለ። ወደ 34 ቦምብ የተያዘበት አለ። ልዩ ልዩ አጠቃላይ ጥይቶች የሽጉጥም የክላሽም ሌሎችንም ጨምሮ ወደ 16773 አካባቢ ጥይቶች የተያዙበት ሁኔታ አለ። ከዚህ ጋር በተያያዘ የተያዙ ተጠርጣሪዎች ወደ 32 ተጠርጣሪዎች ተይዘዋል፣ ለህግ እንዲቀርቡ አድርገናል። ወደ 7 መኪና ከዚህ ከጦር መሳሪያ ጋር በተያያዘ ለህግ እንዲቀርቡ የተደረገበት ሁኔታ አለ። እነዚህ ስራዎች በዋናነት አንደኛ ኬላዎች አካባቢ ተቀናይተን በምንሰራው ስራ፣ ሁለተኛ በሚደርሱን ጥቆማዎችና መረጃዎች ከባለ ድርሻ አካል ጋር ተቀናይተን በምንሰራው ስራ ይመጣል ውጤት ነው። በተለይ በዚህ በሚሌ ጋላፊ አካባቢ እንደ ወሌ በቶጎ ውጫሌ አካባቢ በተደረገው እንቅስቃሴ በዚህ በዘጠኝ ወር ውስጥ 3707 ኮብ ላይ ተይዟል። ያው ወደ መጡበት እንዲመለስ የማድረግ ስራ ከሚመለከታቸው አካላት ጋር ለመስራት ተሞክሯል። ሌላ አስኮብ ላይ ወደ 12 አስኮብ ላይ ለህግ እንዲቀርቡ ተደርጓል። ከዚህ ጋር በተያያዘ ወደ 8 ተሽከርካሪዎችን ሲያጓጉዙ የነበሩት ለህግ እንዲቀርቡ ያደረግንበት ሁኔታ አለ። በክላስተሩ የፌደራል ፖሊስ አመራርና አባላት የተሰሩና የተገኙ ውጤቶች በባለድርሻ አካላት ቅንጅታዊ ስራ ጭምርም ነው። ነገር ግን በቅድ የሚሰሩ ስራዎች ላይ ተገኝቶ በመፈጸም በኩል ውስንነት ይታያል። የኮንትሮባንድን አስከፊነትና ጎጂነትን ለማህበረሰቡ ግንዛቤ ፈጥረውን ማሳደግ ላይ ትኩረት ተሰጥቶ የሚሰራ ጉዳይ መሆን አለበት። በተቀመጠው እቅድ በጋራ እየተገናኘ እየገመገምክ የሚሄዱ ነገር የመቆራረጦች አሉ። በአብዛኛው ሲታይ ይህ እንደ ምክንያት ምናልባት በደራሽ ስራ የመጠመድ እንደዚህ አይነት ሁኔታ ይኖራል። ዞሮ ዞሮ ግን አሁን የተመዘገበ ውጤትም ከባለ ድርሻ አካል ተቀናይተን የሰራናቸው ስራዎች ነን። በምናደርጋቸው ውይይቶችም ይህን አጠናክረን መቀጠል እንዳለብን፣ ትስስራችን ተጠናክሮ የሚቀጥል ከሆነ የህብረተሰብ ተሳትፎ በዚሁ መንገድ ተጠናክሮ የሚቀጥል ከሆነ ከዚህ የተሻለ ስራ መስራት እንዳለብን የምናነሳው ነገር ስላለ በዚህ ደረጃ ያው ቅድም ባልኩት ክፍተቶች የሉም አይባልም፣ ቢኖርም በወሳኝ መልኩ ጥሩ በጋራ ተቀናይቶ የመስራት ጉዳይ ጥሩ እንደሆነ ነው። ኮንትሮባንዲስቶች ያው እንደሚታወቀው ሰላም እንዲሆን አይፈልጉም፣ የሚታወቅ ነገር ነው። እንዳልከው አልፎ አልፎ አሁን ድሬዳዋ ከተማ ሌሎች አንዳንድ ቦታዎችም ላይ ኮንትሮባንድ መከላከሉ ጊዜ የሚነሱ ግጭቶች፣ የሚነሱ ረብሻዎች ያጋጥማል። ስለዚህ አሁንም ቢሆን ህዝባችንን በሚገባ ምንም አይነት ተጠቃሚ እንዳልሆነ በዚህ ጉዳይ ላይ የማስረዳት የማስተማር ለሀገርም ለህዝብም የማይጠቅም መሆኑን መግባባት ላይ ከደረስን የጸጥታ ኃይሉ ሳይደክም ራሱ ይዞ ሊያቀርብ የሚችልበት እድልም በጣም ሰፊ ነው። በዚህ አይነት መንገድ እኛም ተጠናክረን ጉዳይ የሚመለከተን አካላት ተቀናኝተን የሚሰራበት ሁኔታ ከተፈጠረ፣ በነገራችን ላይ አሁን መንግስትም በዚህ ያው ቁርጠኛ ነው። አንዳንድ አደረጃጀቶችም እንደ መንግስት እየተስተካከሉ ነው። በሚገባ ክትትሉም ቁጥጥሩም አሁን በተሻለ መንገድ እየተካሄደ ስላለ ለቀጣይ የተሻለ ለውጥ ይመጣል የሚል ነገር ነው ያለ። እነዚህ ስራዎች በተለይ ከባለ ድርሻ አካል ጋር ከህብረተሰቡ ጋር በቅንጅት የሰራናቸው ስራዎች በመሆናቸው በዚህ አጋጣሚ ባለ ድርሻ አካልም ሆነ ህብረተሰቡ ላደረገው ትብብር፣ ላደረገው ተሳትፎ ምስጋና ማቅረብ ፈልጋለሁ። ለቀጣይም ቢሆን ይሄ ተቀናይተን ይህን ውጤት እንድናስመዘግብ አሁን የጀመረውን ነገር ማስቀጠል እንዳለበትም እገዛው ትብብሩ እንዳይለየንም ጭምር ማሳሰብ ፈልጋለሁ። ለተቋሙ የተሰጠውን ተልዕኮ ውጤታማ እንዲሆን
በአራቱ ዲቪዥኖች ያሉ የሰራዊት አባላት የኦትሮ ዝግጁነታቸውን የበለጠ ለማሳደግም እየተሰራ ነው። በቅርበት አመራሩ አባሉ ተገናኝቶ የለት የለት ስራውን እየሰራ ኦትሮ ዝግጁነት ያረጋግጠ የሚኖርበት ሁኔታ ነው ያለው። ከዚህ ጋር በተለይ ባንዳንድ ዲቪዥኖች በተገኘው አጋጣሚ ሰራዊታቸውን የማነሳሳት የማነቃቃት ስፖርታዊ ውድድሮችን የማድረግ ስራዎች በሰፊው እየተሰሩ ነው። ከሰራዊቱ ዝግጁነት ሊያግዙ የሚችሉ ነገሮችን ማለት በተመጻፍት እዚህ አይታችኋል። በተመጻፍቱ እንግዲህ በራሱ በሰራዊቱ ተነሳሽነት የተዘጋጀ ነው። አሁንም ሰራዊቱ በአግባቡ እየተጠቀመ ያለበት ሁኔታ አለ። ከዛ ውጪ አጠቃላይ ሰራዊቱ በእያለበት አካባቢ ላይ ስናይምሮን ከመዘጋጀት አንፃር አካል ብቃት እንቅስቃሴዎችን በመስራት በተገኘው እንደ ተልኮ ሁኔታ ተልኮ ትንሽ ሰፋ በሚልበት ሰዓት አንዳንዴ የሚቆራረጡ ነገሮች ሊኖሩ ይችላሉ። ከዛ ውጪ በተገኘው አጋጣሚ ራሱን እያበቃ የሚሄድበት ሁኔታም ያለ መሆኑ እኛም በቀጣይ ይሄኛውን ነገር በተለይ ለተልኳችን ምቹ እንዲሆን እነዚህ ነገሮች እያጠናከረን መሄድ እንዳለብን ነው የምናስበው።